እንዴት ናችሁ ተመልካቾቻችን? ዛሬ የምናሳያችሁ ለአንድ ጌም አለ የድሪም ሊግ ሶከር 19 የሚባል ጌም። እሱን በፕሌይ ስቶር ላይ ስለማታገኙት ካንድ ዌብሳይት ላይ እንዴት አውርደን እንደምናሳያችሁ እናሳያችኋለን። እና ሰብስክራይብ ማድረጋችሁን አትርሱ። ኮሜንት እና ያላችሁን ጥያቄ ብቻ በኮሜንት ግለጹልን። እሺ አሁን እንጀምር። መጀመሪያ ሊንክ ዲስክሪፕሽን ላይ ያስቀምጥላችኋለሁ። android1.com የሚባል ዌብሳይት ላይ ትገባላችሁ። ከዛ ልክ ከገባችሁ በኋላ ይህ ዌብሳይት የሚወስዳችሁ ብዙ አይነት ጌሞች የምታገኙበት፣ ሆኖም አንሊሚትድ ኮይን ማለትም ሳንቲም የምታገኙበት ነው። እና እዚህ ላይ ገብታችሁ ድሪም ሊግ ሶከር 19 ብላችሁ ሰርች ታደርጋላችሁ። ከዛ መምጣት አለበት ይሄ። ከዛ ይኸው እንደምታዩት እዚህ ጋ የመጣልኝ አለ፣ እዚህ ጋ አለ። እና እሷን ትነካላችሁ። ከዛ አድ አለ፣ እሱን አጥፉት። ከዛ ይኸው እዚህ ጋ ቨርዥን ይነግራል። ቨርዥን አንድሮይድ ቨርዥን 6.13 እና በላይ ነው። አንሊሚትድ ሞድ መኒ አፕሊኬሽኑ 59.8 ሜጋባይት ሲሆን ፋይሉ ደግሞ 278.5 ሜጋባይት ነው። ለዛ እነዚህን ትነካላችሁ ዳውንሎድ ማድረግ ስፈልጉ። ይህንን ይሄ ኦቢቢ ከታች ይሄ ኦቢቢ ፋይል ነው። ይሄ ደግሞ አፕሊኬሽኑ ሲሆን ከዛ መጀመሪያ አሁን አፕሊኬሽኑን ከፈለግን እናኳለን። ከዛም በኋላ ሊንክ ያዘጋጅልናል። እሱን በቀላሉ ዳውንሎድ ማድረግ ነው። ምንም ሰበብ አይግባችሁ። እና ይሄ ነገር በጣም ቀላል ነው። ይኸው ወደ ታች ትሄዳላችሁ። ዌይ 3 ሰከንድስ 1 0። ስለዚህ ዳውንሎድ የሚለውን ትነካላችሁ። እዛ በቃ ዳውንሎድ ማድረግ ይጀምራል። እኔ አንዴ ዳውንሎድ አድርጌ ጨርሻለሁ። ስለዚህ እሱን ዳውንሎድ ካደረጋችሁ በኋላ አሁን ማሳያችሁ ነገር ማድረግ አለባችሁ፣ ያለዛ ጌሙ አይሰራም ማለት ነው። እና እዚህ ጋር እንደምታዩት አሁን ያለሁበት ቦታ ስቶሬጅ ፋይል ውስጥ ነው። እና አንድሮይድ ኦቢቢ ነው። ኦቢቢ ውስጥ ነው ፔስት የምታደርጉት ፋይሉን ነው። አፕሊኬሽን ከመክፈታችሁ በፊት ኢንስቶል ካደረጋችሁት በኋላ በቃ ማስቀመጥ ነው። ከዛ ሳከፍቱት ማለት ነው አፕሊኬሽኑን። ይሄ ኦቢቢ ፋይል የሚከፈት አይደለም፣ ለዛ ይህንን ይዛችሁት አሁን ያለሁበት ቦታ ፔስት ማድረግ ነው። አሁን ያለሁበት ይኸው ኦል ፋይልስ። ከዛ ቆይ ስቶሬጁ ካልሄድና አንድሮይድ ከዛ ኦቢቢ፣ ቆይ ላሳያችሁ። ኦቢቢ የምትለው አንድሮይድ ሄዳችሁ ኦቢቢ ውስጥ ብቻ ፔስት ማድረግ ነው። ከዛ ይሄ ጌም ይሰራል ማለት ነው። እና እንደሱ ካደረጋችሁ በኋላ ጌም ፕሌዩን አሳያችኋለሁ። አሪፍ ነው፣ በጣም አሪፍ ጌም ነው። ኦንላይን አለው። ኢንተርኔት ኮኔክሽን ካላችሁ ኦንላይን ማድረግ ትችላላችሁ። በጣም አሪፍ። ከዛ እንደሚታያችሁ ይኸው ጌሙ ከፍቷል። ሾርት ከታችሁ ሌላችሁ ቦታ መቅረት ነው። ከዛ እስቲ ጌም ፕሌዩን በትንሹ አንድ ደቂቃ የሚሆን ላሳያችሁ እና ከዛ ይህንን ቪዲዮ እንለያያለን ማለት ነው። ይኸው እንደምታዩት 16,777,216 ኮይኖች አሉ። ይሄ ከዌብሳይት የመጣ ነው እንጂ ኖርማሊ ብትችሉት የለም እንደዚ አይነት ነገር። እና ጨዋታውን ላሳያችሁ ትወዱታላችሁ ብዬ አስባለሁ።